እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከBahlie Ethiopian። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ቆንጆ የአተር ፍትፍት እንደዚህ እንሰራለን። የጾም ምግብ ማባያ ለአይነት በጎን የምናደርገው በጣም የሚጣፍጥ ፈጣን በፍጥነት የሚደርስ ቆንጆ የአተር ፍትፍት እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ ያደረጋችሁ የደወሉን ምልክት ተጫኑ። ሌላ መለቃቸው ቪዲዮዎች እንዲደርሷችሁ አሁን አብራችሁን ቆዩ። እሺ የአተር ፍትፍታችንን ለመስራት እዚህ ጋር እንደምታዩት ሽንኩርት አለኝ። ሽንኩርታችንን እንጠብሳለን። ብራውን አናረገውም፣ ከለሩ ቢጫ እንዲሆንልን ያው ከፈለግን ማለት ነው። አተሩ ያው እዚህ ጋር አለኝ። አተር ድፍኑ ሳይሆን ክኩን ነው መስራት የፈለኩት። ለዛሬ ድፍንም መጠቀም እንችላለን፣ ዘፍዝፈን አዘጋጅተን ማለት ነው። እዚህ ጋር ጨው፣ ቁንዶ በርበሬና ነጭ ቅመም፣ ነጭ አዝሙድ የምንለው ማለት ነው። ነጭ አዝሙዱ ተቀምሞ የተሰራው ማለት ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ። እዚህ ጋር የአቮካዶ ዘይት አለኝ፣ እርድ አለኝ፣ ቲማቲም የተቀጠቀጣለኝ፣ ቃሪያዎች አሉኝ። ውሃ የፈላ ውሃ ያስፈልገናል። ከዛ እዚህ ጋር አሁን ይሄን ነጩን በራሱ እንጠብሳለን። እዚህ እየጠበስን ደግሞ በፈላው ውሃው ሲፈላ አተሩን እንቀቅላለን ማለት ነው። በጣም እንደወጥ በጣም ቡክት አድርገን ማለት መብካት የለበትም። አተሩ ለፍትፍት ሳይሆን ስለሆነ ብስል ነው የሚለው ፍርስርስ እንዳይልብን ማለት ነው። እዚህ ጋር አተሩን እጥብ አድርጌዋለሁ። በርግጥ ያው ስለሚቀቀል እንደ ምስር ብዙ ዝፍዝፍ አድርገን ባናጥበውም ግን በደንብ እናጥበዋለን። የፈላ ውሃ አለኝ። የፈላ ውሃውን አድርጌ ቀቅለዋለሁ ማለት ነው። ትንሽ ውሃውን ምጥጥ እንዳደረገ ዘይት እንጨምራለን። ብራውን እንዳይሆንብን ማለት ነው። ብራውን ከሆነ ወጥ ሌላ ጊዜ እንደምንሰራው ከለሩ ቆንጆ ቢጫ ስለማይመጣልን ማለት ነው። እና ዘይት ያው ትንሽ ይፈልጋል እንጨምራለን። የምትፈልጉትን ያህል አሁን በዘይቱ ጠብሰዋለሁ ማለት ነው። ሽንኩርቱን ለጠበስ ካለ ቲማቲሙን እንጨምራለን። ፍትፍት ስለሆነ ትንሽ ሽንኩርቱ እንዲያስታውቅ ስለምፈልግ ነው እኔ። አሁን ቲማቲሙ ጋር ደግሞ እናበስለዋለን። ቲማቲም እንዳይል ቲማቲሙ በደንብ መብሰል ስላለበት አብሮ ደግሞ አሁን ጥብስ እናደርገዋለን ማለት ነው። ቲማቲምና ሽንኩርታችን እንደዚህ ጥብስ ሲልልን ነጭ ሽንኩርትና ዝንጅብል ያው በዛ ያለ ነው የሚጨምረው። እዩት፣ ቆንጆ ጣዕም የሚሰጥልን እሱ ነው። እና ሁለቱ ከተጠበሰ በኋላ ማድረጉ ጥሩ ነው። ቃናው የነጭ ሽንኩርቱ ይቀራል፣ ቆንጆ ያደርግልናል። ትንሽ ደቂቃ እንጠብሰዋለን አብረን። አሁንም አተራችን በጎን እየበሰለ ነው። ያው እናየዋለን፣ እንዳይቦካ መብሰል አለበት፣ ግን እንዳይቦካብን። እሺ አሁን ደግሞ ነጭ ሽንኩርቱ እንደዚህ ሽታው በጣም ደስ የሚል ሆኗል። እርድ እንጨምራለን የምትፈልጉትን ያህል መጠን ከለሩ እንጨምራለን እርድ
ቲማቲምም ስላለው ከቲማቲሙ ጋር ቆንጆ ከለር ይመጣል። እንደዚህ ያየን ከለሩን እንጨምራለን። የፈላ ውሃ ትንሽ ጨምርበታለሁ አሁን ለምን ቅመሞችን ልጨምር ስለሆነ በቀላሉ እንዲቀላቀል ማለት ነው። በቀላሉ ይቀላቀልልናል ቅመማችን። ነጭ አዝሙዱንና ቁንዶ በርበሬውን ጨምራለሁ። አሁንም ትንሽ የፈላ ውሃ ላላ እናደርገዋለን። ለመከለስ ሳይሆን አተሩን ልጨምር ስለሆነ በቀላሉ ቅመሙ እንዲዋሃድ ማለት ነው። ወፍራም ከምናረገው አሁን አተሩን ከበሰለ በኋላ በሙቅ ውሃ እንትን አረኩት። እንደዚህ እዚህ ላይ ያለቀለኩት ለምን የሆነ አረፋ ነገር አለውና ምስር ላይ ዘፍዝፈን ብለን የምናወጣው አሁን ስንቀቅለው ከላይ ይወጣል አረፋው። እሱን እጥብ እናደርገዋለን ማለት ነው። እንደዚህ እየቀላቀልን አሁን እናየዋለን ያተሩን መጠን ከሽንኩርቱ ጋር መጠኑን እናየዋለን እየቀላቀልን። አተሩ በጣም ብዙ እንዳይሆንብን ማለት ነው። አሁን ይበቃዋል። የኔ በጣም እንደ ንፍሮ ቁጭ እንዳይል እንደዚህ እናደርጋለን። አሁን በደንብ ከተቀላቀለ አንዴ እናንተ ከተከውና አብረን አሁን ውሃ እንጨምራለን። የፈላ ውሃ እንከልሰዋለን ማለት ነው። ያው ተጠንቅቀን በጣም እንዳይቀጥል እና ሽንኩርቱ ይዩት ያስታውቃል። ወጥ እንዳይሆን እንደ ወጥ እንዳይሆን ሽንኩርቱ ያስታውቃል። አሁን ከለስኩት ማለት ነው። በጣም መቅጠን የለበትም እንዳልኳችሁ። ቃሪያዎችን ጨምራቸዋለሁ አሁን ለምን በቃ የፈላዋ ስለሆነ አሁን ትክትክ ብሎ አሁን እንትን ይላል ይንተከተካል። አሁን በቀላሉ ሁሉ ነገር የደረሰ ነው። ትንሽ የቃሪያውን እንትኑን እንዲወስድ ጨምራለሁ። ጨውን እንጨምራለን። እንዳይበዛ ተጠንቅቀን ጨዋችን እንጨምራለን። ከዛ አንድ ጊዜ እንዲብላላ ትክትክ እናደርገዋለን ማለት ነው። ከዛ መፈትፈት ነው እንጀራችንን አዘጋጅተን። ያው እንደምታዩት ጨውን ቀምሻለሁ። በጣም ቆንጆ ሆኗል። አሁን እናጠፋና ትንሽ በጣም ትኩስ ሲሆን እንዳይቦካብን ትንሽ ቀዝቀዝ ሲበል ከዛን ፈተፍታለን። እሺ አሁን እንጀራችንን ፈተፍታለን። እንጀራውም ላይ ከላይ ፍስስ ማድረግ እንችላለን። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። በጣም የሚጣፍጥ በፍጥነት የሚደርስ እንደዚህ አማራጭ ነው። ሰርታችሁ ሞክሩት። ቻው